አዲስ አበባ ውስጥ በቀጣይ የሚፈርሱ ሰፈሮች መኖራቸውን አውቀናል። በእነዚህ ሰፈሮች የምትኖሩ ሰዎች ጥንቃቄ እንድታደርጉም ማሳሰቢያ ተሰጥቷል። በሌላ መረጃ ደግሞ የኢንሹራንስ ድርጅቶችን የሚመለከት አዲስ አዋጅ እየመጣ መሆኑን አውቀናል። ሰላም፣ ይህ አዲስ ቢዝነስ ነው። አዲስ አበባ ውስጥ እየተካሄደ ከሚገኘው የኮሪደር ልማት ጋር በተያያዘ በተለያዩ አካባቢዎች ቤቶች እየፈረሱ ይገኛሉ። የመንገድ ላይ አጥሮች፣ ህንፃዎች፣ ሱቆችና ሌሎች ግንባታዎች ለወራት ሲፈርሱ ቆይተዋል። ይህ ከኮሪደር ልማት ጋር በተያያዘ የሚደረገው ፈረሳ አሁንም እንደሚቀጥል ሰምተናል። በአሁኑ ወቅት ጎሮ አካባቢ ቤቶች በስፋት እየፈረሱ እንደሚገኙ ያገኘነው መረጃ ያሳያል። በዋናነትም ከጎሮ አደባባይ ወደ ሚካኤል ሲኤምሲ የሚወስደው አካባቢ በተመሳሳይ መልኩ እየፈረሰ መሆኑን አውቀናል። ዳርና ዳር ያሉ ህንፃዎች፣ ቤቶችና አጥሮች ናቸው እየፈረሱ የሚገኙት። በዚህ ጉዳይ እንግዲህ ከዚህ ቀደም ከጎሮ አለማየሁ አካባቢ ቤቶች፣ ህንፃዎችና አጥሮች እየፈረሱ መሆናቸውን ሰምተን ነበር። ከየረር አካባቢ እስከ ጎሮ ድረስም እየፈረሰ መሆኑንም በተመሳሳይ መልኩ ስንገልጽ ነበር። አሁን ደግሞ በቀጣይ የሚፈርሱ አካባቢዎች ተብለው የተለዩ መኖራቸውን አውቀናል። ከጎሮ አደባባይ ሰፈራ ድረስ እስከ ለሚ ኢንዱስትሪ ፓርክ ባለው መንገድ ዳር ያሉ ህንፃዎች፣ አጥሮችና ቤቶች እንደሚፈርሱና ጥንቃቄ እንዲያደርጉ ማሳሰቢያ መሰጠቱን የሰማ ነው። ነዋሪዎቹም አካባቢዎቹ እንደሚፈርሱ በማወቅ ከወዲሁ ማስጠንቀቂያ እንደተሰጣቸው ከነዋሪዎች ባገኘነው መረጃ መሰረት ለማወቅ ችለናል። ሌላው ደግሞ አዲስ አበባን በተመለከተ የተለያዩ ውሳኔዎች እየተላለፉ ይገኛሉ። አንደኛው ደግሞ አስገዳጅ የግንባታ መመሪያ መሆኑን አውቀናል። የአዲስ አበባ ከተማ አስተዳደር ካቢኔ ባከናወነው መደበኛ ስብሰባ ላይ ውሳኔ ካሳለፈባቸው ጉዳዮች ውስጥ በኮሪደር ልማት ትግበራ ላይ የተለዩ ችግሮችን ለመፍታት ተጠንቶ የቀረበውን ህንፃ ከመንገድ ጠርዝ የሚኖረውን ርቀት የሚወስነው መመሪያ አንደኛው መሆኑን አውቀናል። በዚህም በከተማው የሚከናወኑ የትኛዎቹም ግንባታዎች ከመንገድ ጠርዝ የሚኖራቸውን ርቀት በመወሰን ከተማ አስተዳደሩ ውሳኔ አስተላልፏል። ይህንን ውሳኔ ለማስተላለፍ ምክንያት የሆነው ግንባታዎች በመንገዶች ላይ አለፍ ሲልም በትራፊክ ፍሰት ላይ ጫና እያሳደሩ በመሆኑ ነው ተብሏል። ውሳኔው የተለያዩ ድንገተኛ አደጋዎችን ለመቀነስ ትልቅ ሚና እንደሚጫወትም ተገልጿል። ለዚህ እንዲሆንም የከተማዋን መንገዶች በአራት ከፍሎ ግንባታዎች ከመንገዶች ጠርዝ ያላቸውን ርቀት በሚመለከት የሚከተለው አስገዳጅ ውሳኔ ተላልፏል። በዚህ መመሪያ መሰረት እንግዲህ በአዲስ አበባ የሚገኙ መንገዶች አራት ቦታ ተከፍለዋል። ዋና መንገድ የሚባለው ቀዳሚው የመንገድ አይነት ሲሆን ከ30 ሜትር በላይ ስፋት ያለውን የትኛውንም የከተማዋን መንገድ የሚመለከት ነው። በዋና መንገድ ላይ የሚሰሩ ህንፃዎች ከመንገዱ ጠርዝ 10 ሜትር ርቀው መሰራት እንዳለባቸው አዲሱ መመሪያ ላይ ተገልጿል። ንዑስ ዋና መንገድ የተባለው ደግሞ ስፋቱ ከ25 እስከ 30 ሜትር ያለው መንገድ መሆኑን መስተዳደሩ አስታውቋል። በንዑስ መንገድ ላይ የሚሰሩ ህንፃዎች ደግሞ ከመንገዱ ጠርዝ 5 ሜትር ርቀው መሰራት እንዳለባቸው አስገዳጅ አሰራር ወጥቷል። ከ15 ሜትር እስከ 25 ሜትር ስፋት ያላቸው መንገዶች ደግሞ ሰብሳቢ መንገድ የተባሉ ሲሆን በእነዚህ መንገዶች ላይ የሚሰሩ ግንባታዎች ከመንገዱ ጠርዝ 3 ሜትር መራቅ አለባቸው ተብሏል። ከ15 ሜትር በታች ስፋት ያላቸው መንገዶችን የውስጥ ለውስጥ መንገድ በማለት የሰየመው መስተዳደሩ በእነዚህ የውስጥ ለውስጥ መንገዶች ላይ የሚሰሩ ግንባታዎች ከመንገዱ ጠርዝ 2 ሜትር መራቅ አለባቸው ሲል አዲሱ አሰራር ይፋ አድርጓል። በሌላ መረጃ ደግሞ የኢንሹራንስ ድርጅቶችን የሚመለከት አዲስ አዋጅ እየመጣ መሆኑን አውቀናል። የኢትዮጵያ ኢንሹራንስ ኢንዱስትሪን የተመለከተ ረቂቅ አዋጅ ለሚኒስትሮች ምክር ቤት ሊቀርብ እንደሆነ ዋዜማ ዘግበዋል። የኢትዮጵያን ኢኮኖሚም ሆነ የፋይናንስ ንዑስ ክፍለ ኢኮኖሚውን በመሰረታዊነት የሚቀይሩ አዳዲስ አዋጆችን በተከታታይ እያወጣ ያለው መንግስት በኢንሹራንስ ኢንዱስትሪው በኩልም ረዘም ላለ ጊዜ ሲጠበቅ የነበረው አዋጅ ሊቀርብለት እንደሆነ ተሰምቷል። እንደ መረጃ ምንጮች ከሆነ በቀጣዮቹ ሳምንታት ለካቢኔ ይቀርባል ተብሎ የሚጠበቀው ረቂቅ አዋጅ የሀገሪቱን የኢንሹራንስ ድርጅቶችን አስመልክቶ የሚቆጣጠራቸውን አካል ከብሔራዊ ባንክ አስወጥቶ ሌላ እነርሱን ብቻ የሚመለከት ተቆጣጣሪ ተቋም ለማቋቋም ያለመ እንደሆነ ተሰምቷል። በዓለም ባንክ አማካኝነት
ከስድስት ዓመታት በፊት የተጀመረው የዚህ አዋጅ አስፈላጊነት ጥናት የውጭ ኩባንያዎች ወደ ሀገር ቤት እንዲገቡ ምክረ ሀሳብ እንደማያቀርብ ግን ምንጮቹ ጠቅሰዋል። በዓለም ባንክና በብሔራዊ ባንክ ባለሙያዎች አማካኝነት ተረቆ አልቋል የተባለው ረቂቅ አዋጅ ላይ የግል ኢንሹራንስ ድርጅት የቦርድ አባላትም ይሁኑ ከፍተኛ የአስተዳደር ኃላፊዎች ሐሳባቸውን እንዳልተጠየቁ የተናገሩት ምንጮች የሚኒስትሮች ምክር ቤት ከተመለከተው በኋላ እናወያያቸዋለን መባላቸው ተነግሯል። ከወራት በፊት የተሾሙት የባንኩ ገዢ ማሞ ምህረቱ ይህ ተቋም እንዲቋቋም ጠንከር ያለ ግፊት ሲያደርጉ መቆየታቸው ታውቋል። የኢትዮጵያ ብሔራዊ ባንክ በያዝነው ወር መገባደጃ ይህንኑ ተቋም ለማቋቋምና ከቀጣዩ በጀት ዓመት ጀምሮም የኢንሹራንስ ኩባንያዎቹ በዚህ ተቋም ስር እንዲሆኑ መወሰኑም ተሰምቷል። በዚህ አዋጅም ግማሽ ክፍለ ዘመን ለሚሆን ጊዜ የኢንሹራንስ ሴክተሩን ሲመራ የነበረው ብሔራዊ ባንክ የመቆጣጠር ኃላፊነቱ የሚያበቃ ይሆናል። የሀገሪቱ የኢንሹራንስ ድርጅቶች ካለፉት ጥቂት ዓመታት ወዲህ የኢንሹራንስ ንዑስ ፋይናንሻል ኢኮኖሚው በብሔራዊ ባንክ ቁጥጥር ስር መሆኑ ሊኖራቸው ይችል የነበረውን እድገት እንደገደበባቸው በተለያዩ መድረኮች ሲገልጹ ሰንብተዋል። እንደ ኢንሹራንስ ኩባንያዎቹ አመራሮችና ክፍለ ኢኮኖሚውን በቅርበት እንደሚያውቁት ባለሙያዎች ገለጻ ከሶስት አስርት ዓመታት በላይ የቆየው ይህ የቁጥጥር መስመር አዳዲስ የኢንሹራንስ ድርጅቶች ወደ ክፍለ ኢኮኖሚው እንዳይገቡ ከማገዱ ባለፈ ተጨማሪ የኢንሹራንስ አገልግሎቶችን ለማቅረብ እጅጉን እንደገደባቸው ተገልጿል። የባንኮች ቁጥር ሲጨምር የኢንሹራንስ እድገት ለማዝገሙም ክፍለ ኢኮኖሚው በብሔራዊ ባንክ ስር መሆኑ እንቅፋት ሆኖ መቆየቱ ተነስቷል። ከአንድ ዓመት በፊት አዲስ አበባ ውስጥ በተካሄደ አንድ አህጉር አቀፍ ስብሰባ ላይ በተናጋሪነት የተገኙት የብሔራዊ ባንክ ምክትል ገዢ ዶክተር ሰለሞን ደስታ የሀገሪቱ የኢንሹራንስ ክፍለ ኢኮኖሚ ለውጭ የኢንሹራንስ ድርጅቶች ክፍት እንደሚደረግ ተናግረው ነበር። ከዚህ በተጨማሪም ለረጅም ጊዜ የኢትዮጵያ ዜግነት ብቻ በነበራቸው ባለሀብቶች ተይዞ የቆየው ኢንዱስትሪው ከሶስት ዓመታት በፊት የባህር ማዶ ዜግነት የያዙ ትውልደ ኢትዮጵያውያንም እንዲሳተፉበት የሚያስችል አዋጅ በህዝብ እንደራሴዎች እንዲጸድቅ መደረጉ ይታወሳል። በመጨረሻው መረጃችን ደግሞ ከቤት ኪራይ ምዝገባ ጋር በተያያዘ ከሰኔ 30 በኋላ ተጨማሪ የውል ምዝገባ ጊዜ እንደማይኖር ተገልጿል። በዚህም የመኖሪያ ቤት አከራዮችና ተከራዮች በተያዘላቸው የጊዜ ገደብ ምዝገባ እንዲያካሂዱም ጥሪ ቀርቧል። በቀሪዎቹ ቀናት የመኖሪያ ቤት አከራዮች ከተከራዮቻቸው ጋር በየወረዳቸው በመገኘት እንዲመዘገቡ የአዲስ አበባ ቤቶች ልማትና አስተዳደር ቢሮ አሳስቧል። የቢሮው ኃላፊ ወይዘሮ ቅድስት ወልደ ጊዮርጊስ በሰጡት ጋዜጣዊ መግለጫ እንደገለጹት የመኖሪያ ቤት አከራዮች ከተከራዮቻቸው ጋር በመሆን የምዝገባ ቀነ ገደብ ሳይጠናቀቅ በቀሪዎቹ ቀናት በየወረዳቸው በመገኘት መመዝገብ አለባቸው። ተጨማሪ የውል ምዝገባ የሚካሄድባቸው ቀናት ላይኖሩ እንደሚችሉም ኃላፊዋ አስጠንቅቀዋል። ከቀጣይ ዓመት ጀምሮ የቤት ኪራይ ዋጋ ጭማሪ መንግስት በሚተምነው ብቻ ተግባራዊ የሚደረግ መሆኑን ኃላፊዋ ጠቅሰው መንግስት የመኖሪያ ቤት የኪራይ ዋጋ መናርን ለማስተካከል ግልጽና ፍትሃዊ የሆነ መንገድ በመፍጠር እየሰራ ይገኛል ብለዋል። ለዚህም ከቀጣይ ዓመት ጀምሮ መንግስት የህብረተሰቡን የመክፈል አቅም ያገናዘበ ዳሰሳ በመስራት የዋጋ ጭማሪ ተገቢ መሆን አለመሆኑን የሚያሳውቅ መሆኑንም ተናግረዋል። በመሆኑም መንግስት በዓመት ከሚተምነው የኪራይ ዋጋ ውጭ በአከራይ የሚደረግ የኪራይ ዋጋ ጭማሪ እንደማይኖርም ገልጸዋል። የቤት ኪራይ ቁጥጥርና አስተዳደር አዋጅ ከወጣበት መጋቢት 24 ቀን 2016 ዓ.ም ጀምሮ የሚደረግ የዋጋ ጭማሪና ውል ማቋረጥ ተቀባይነት እንደሌለውም አስታውቀዋል። እንዲሁም ደግሞ በከተማው ሁሉም ክፍለ ከተሞችና ወረዳዎች ላይ የአከራይ ተከራይ የውል ስምምነት ከሰኔ 1 ጀምሮ እየተካሄደ ሲሆን በቀን በአማካይ ከ6500 እስከ 10000 ምዝገባ ይካሄዳል። ምዝገባውም እስከ ሰኔ 30 ቀን 2016 ዓ.ም የሚቆይ ይሆናል ብለዋል። በመሆኑም በተቀመጠው ጊዜና መመሪያ መሰረት ሁሉም አከራይ ከተከራይ ጋር ትክክለኛ የአከራይ ተከራይ ውል ስምምነት መፈጸም እንዳለባቸው አስታውቀዋል። በተሰጠው ጊዜ የማይመዘገቡ አከራይና ተከራዮች የተለያዩ ቅጣቶች እንደሚተላለፍባቸውም ሰምተናል። ክቡራትና ክቡራን የአዲስ ቢዝነስ የዩቲዩብ ቻናል ቤተሰቦቻችን ይህንን ቻናል ሰብስክራይብ ካላደረጋችሁ ቢዝነስና ተያያዥ ጉዳዮችን በተመለከተ አዳዲስ መረጃ ለማግኘት
የዩቲዩብ ቻናሉን ሰብስክራይብ በማድረግ ቤተሰብ እንድትሆኑን በትህትና እንጠይቃለን።